የኢትዮጵያ ንግድ ባንክ ባለፉት 9 ወራት 13.4 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ ተቀማጭ ገንዘብና የመንቀሳቀሻ ገንዘብ በማሳደግ ረገድ አመርቂ ስራ በመስራት ላይ መሆኑንም አሳውቋል። አባዲ ወይናይ የኢትዮጵያ ንግድ ባንክ የ2013 በጀት ዓመት የ9 ወራት የሥራ አፈጻጸም ላይ ውይይት አካሂዷል። ባንኩ ባለፉት 9 ወራት ያለው ተደራሽነት ከማስፋትና ዘመናዊ አገልግሎት ከመስተንጻር ሰፊ ሥራዎችን መስራቱን የተገለጸው የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኖ ባንኩ ተቀማጭ ገንዘብን በማሰባሰብ ረገድ አመርቂ ሥራ መስራቱን ገልጸዋል። ባንኩ በዚህ በ9 ወር ውስጥ 102.3 ቢሊዮን ዲፖዚት ሞቢላይዝ ማድረግ ችሏል። ይሄ በባንኩ ታሪክ በአመትም ተደርጎ የማይታወቅ ነው። ግን በ9 ወር ውስጥ ነው ዘንድሮ ይሄን ያሳካ ነው። የትልቅ ነገር ነው። አምና ይሄን ጊዜ 40 ቢሊዮን ብቻ ነበር ማሰባሰብ የቻልነው። በዚህ በሊኩዲቲ ባንኩ ሲወቀስ የነበረ ነው። እሱን በመሰረታዊ ሁኔታ ተፈቷል። 9% ድረስ የወረደበት ጊዜ ነበረ። ብሔራዊ ባንክ ሚኒመም ያስቀመጠው 15 ነው። አሁን ከዛ እኔ አሁን ስመጣ ወደ 11.5 ቢሊዮን ፐርሰንት ነበር አምና ይሄን ጊዜ። ከዛ አንስተን በገንዘብም 11 ቢሊዮን ገደማ ብቻ ነው ሊኩዊድ ገንዘብ የነበረው። ወደ 19% ከፍ እንዲል ሆኗል። ወደ 68 ቢሊዮን ሊኩዊድ አሴት አለን ማለት ነው። ዛሬ ከኛም አልፈን እንግዲህ ለመጀመሪያ ጊዜ በስንት ዓመት ውስጥ ባንኩ ትሬዠሪ ቢል ወደ መግባትም ገብቷል። 23 ቢሊዮን ትሬዠሪ ገዝተናል። የኢትዮጵያ ንግድ ባንክ ባለፉት 9 ወራት ከ13.4 ቢሊዮን ብር በላይ ትርፍ ማስመዝገቡን ነው ፕሬዝዳንቱ የተናገሩት። በቴክኖሎጂ ዘርፍም በርካታ ስራዎች ተሰርተዋል ብለዋል። ከወደ 60 ቢሊዮን እየተጠጋ ነው የባንኩ ገቢ። በትርፍ 13.4 ቢሊዮን ትርፍ አግኝተናል። ወጪዎች በጣም ስለበዙብን ነው። ብዙ ነገሮች ወጪ አሉ። ከዚህ በኋላ እንግዲህ ትርፋችንን ለማሳደግ ገቢ ማሳደግ እንደምንሰራ ሁሉ ወጪ መቀነስም ላይ መስራት እንዳለብን የሚያመለክት ነገር አለ። በአመቱ መጨረሻ ላይ አምና ካመጣ ነው የተሻለ እንደምናመጣ እናምናለን። አምና ይሄን ጊዜ 62% ደንበኞቻችን ካውንተር መጥቶ ባንክ ጋር ነው የሚስተናገዱት። 38% ብቻ ነው በዲጂታል የሚስተናገዱት። ዛሬ ያተገልብጦ 62% በዲጂታል ትራንዛክሽን በቴክኖሎጂ ነው የሚጠቀሙት። ወደ ባንክ ፊዚካሊ መምጣት ሳያስፈልጋቸው ክፍያ ይፈጽማሉ። 38% ብቻ ነው ወደ ባንክ ቅርንጫፍ ለብር ማውጣት ማስገባት የሚመጣውና ይሄ ትልቅ ለውጥ ነው። ባለፉት 9 ወራት ባንኩ ሲያጋጥመው የነበረው የጥሬ ገንዘብ ወይም ሊኩዊዲቲ እጥረት መቅረፉ በጠንካራ ጎን የሚነሳ መሆኑን አቶ አቤ ገልጸዋል። የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለውላ ጥናፉ ባንኩ በሀገሪቱ ኢኮኖሚ ላይ እየተጫወተ ያለው ሚና ለማጠናከር ትኩረት ተደርጎ እየተሰራ መሆኑን በውይይቱ ገልጸዋል። የተቀመጡት እቅዶችም አሉ። ያነኛን እቅዶችን ለነኛ እቅዶች የጀርባ አጥንት ሆኖ ተግባራዊ ለማድረግ እንዲያስችል የሲቢ መጠናከር በጣም ወሳኝ ስለሆነ ያንን እንግዲህ በቁርጠኝነት ከሰራን የተለወጠ ሲቢንም በአምስት ዓመት ጊዜ ውስጥ እናያለን ብዬ ነው ማስበው። ለዛ ሁሉ ደግሞ በቁርጠኝነት መስራት ያለባችሁ እዚሁ ያላችሁት ከፍተኛ አመራሮች ከሰራተኞቻችሁ ጋር እጅና ጓንት በመሆን ከልብ ይህንን ተግባራዊ ስታደርጉ ስለሆነ እንግዲህ በዚሁ አጋጣሚ ይህንን ትወጣላችሁ የሚል እምነት አለኝ። የኢትዮጵያ ንግድ ባንክ አሁን ላይ አጠቃላይ ሀብቱ ከ934 ቢሊዮን ብር በላይ ደርሷል። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኩዊንስ ሱፐር ማርኬት ለፋሲካና ለኢድ አልፈጥር በዓላት መሰረታዊ የፍጆታ እቃዎችን በጥራትና በበቂ ሁኔታ ለማቅረብ ዝግጅት ማድረጉን ገለጸም። አገልግሎቱም በአዲስ አበባ ባሉት 7 ቅርንጫፎቹ እንደሚሰጥም አስታውቋል። ሩት አስፋ። ከ400,000 በላይ ተጠቃሚዎችን የሚያስተናግደው ኩዊንስ ሱፐርማርኬት በአዲስ አበባ የተለያዩ አካባቢዎች ባሉት ቅርንጫፎቹ አገልግሎት እየሰጠ ይገኛል። ከ10 አመታት በፊት ዘመናዊ የሆነ የገበያ ስርዓትን ይዞ የተቋቋመው ሱፐርማርኬቱ ገበያን ከማረጋጋት ባሻገር ባለው ዘርፈ ብዙ አቅርቦቶች በደንበኞቹ ተመራጭ ሆኗል። አስመጭም ናቸው አምራችም በመሆናቸው ተመራጭ አረጋቸዋል። በራሳቸው ምርት ላይ ጥራታቸው ጥግ ድረስ ነው። አንደኛ ሰፊ ነው ይሄ እንግዲህ እንደ የሰለጠነው ዓለም ላይ እንዳለው ሱፐርማርኬት አይነት ነው። ማንም ሰው ሲፈልግ እንትና ይሄ ነገር የት ነው አይደለም ተመልክቶ ነው። ዋጋም በጣም ዲስካውንት ነው በጣም። እና እቃ ራሴ የምፈልገውን እቃ በመጠኑ የምፈልገውን ወስዳለሁ። መጪው የፋሲካና የኢድ አልፈጥር በዓላትን አስመልክቶ ኩዊንስ ሱፐርማርኬት የተለያዩ ዝግጅቶችን እያደረገ ይገኛል። ለፋሲካ በዓል የአይብ ምርት በበቂ ያከማቸን ነው ለበዓሉ እንዲሆን ማለት ነው። ዶሮ ከ56,000 በላይ እጃችን ላይ ኦሬዲ እየተዘጋጀ አለ። እሱን ለማከፋፈል ተዘጋጅተናል ለበዓሉ ማለት ነው። ለረመዳን ደግሞ የሚያስፈልጉ ነገሮችን
በተመጣጣኝ ዋጋ አቀርበናል። በአላትን ጠብቀን እንጨምረው ዋጋ የለንም። ዱቄት አዘጋጅተናል በ5 እና በ10 የሚፈልግ ደግሞ ባለ 25ም በትዛዝ በ50 ማቅረብ እንችላለን። የስጋ ውጤቶች አዘጋጅተናል የበሬ የዶሮም እንደሁም ደግሞ የበግና የፍየልም ስጋዎች አሉ። እንቁላል አለን። እነዚህ ምርቶች ሁሉ የኛ ጋር የሚገኙ ስለሆነ በተመጣጣኝ ዋጋ ጥራታቸውን የተጠበቀው ሁኔታ ለከስተመሮች በማቅረብ ላይ ነው የምንገኘው። ብዙዎቹ ቆጭኛ ከራሳችን ፋርም ነው እናመጣቸውና ያው በተመጣጣኝ ዋጋና ገበያውን በጣም ባልተጋነነ ዋጋ እየተሸጠ ነው ያለው። ለሱም ከስተመሮቻችን ምሳሌዎች ናቸው። ዴሊ ሁሉ የከስተመር አለ እዚህ ቤት። የዋጋ ውድነት የላቸውም። ብዙዎቹ ቃል ላይ ያያዩዋቸው ነገሮች በጣም ጥሩ ነገር ነው ያየሁት። እናንም በዛ አጋጣሚ ተጠቃሚ ሆኜ ሽንኩርት እንዳጋጣሚ አይቼ የሽንኩርቱን ዋጋ ሳይው ከውጪ ከመሸጠው ዋጋ አሁን እዚህ ያለው ዋጋ የተሻለ ነው። ለባል ዝግጅታችን ያው ትንሽ ቀን ነው የቀረን። እንግዲህ ወደዚህው አከባቢ ያለውን ቅናሽ ነገሮችን ተጠቃሚ ለመሆን የመጀመሪያ ደንበኛ ለመሆን ተሰላፊ ነኝ። ከውጪ ዋጋ በስጋም ደረጃ በዶሮም ደረጃ በእንቁላሉም ደረጃ በጣም ጥሩ ነው። በአትክልቱም ደረጃ ጥሩ ነው ብዬ ነው የማስበው። እኔ ስገዛው ተጠቃሚ ስለሆንኩ ማለት ነው። በቃ እንደ ቤተሰብ እዚህ ከመጣ አንድ ከስተመር እቃ ገዛም አልገዛም አነሰም በዛም ሳንል በጣም እንደ ቤተሰብ አድርገን ትሪት አድርገነው ነው ምንሸኛው። ብዙን ጊዜ ከስተመር እዚህ ውስጥ ገብቶ አቶ የሚሄደውም ነገር የለም ከፍቶትም እንዲሄድ አንፈልግም። በዓልም እየመጣ ነው። በአሪፍ ሁኔታ ነው እንቀበለዋለን ብለን የምንገምተው። ኩዊን ሱፐርማርኬት የግብይት ስርዓቱን ቀልጣፋ ለማድረግ ዘመናዊ የክፍያ ስርዓት ለተጠቃሚው በመስጠት ላይ ይገኛል። ፖዝ ማሽኖችንም በስፋት እንጠቀማለን። እኛ ፖዝ ማሽኖች የኮመርሻል ባንክንም የአዋሽ ባንክንም ካርዶች ስለሚቀበሉ ነንካሽ ትራንዛክሽን ላይ እንሰራለን። በተጨማሪ ግን ጊፍት ካርድ አለን፣ ኩዊንስ የሚል ጊፍት ካርድ። እሱን ይዞ ለሚመጣ ሰው ያው ነንካሽ ገንዘብ ይዞ መንቀሳቀስ አይጠበቅበትም፣ በካርዱ መገበያየት ይችላል። እና 2% ካሽባክም አለው። ከዳሽን ባንክ ሄደው መግዛት ይችላሉ። ዳሽን ባንክ ላይ በስፋት ይሸጣል። ሱፐርማርኬቱ በቀጥ ተደራሽነቱን በማስፋት አሁን ላይ በአዲስ አበባ ከተማ ያሉት 7 ቅርንጫፎችን ወደ 28 ለማድረስ እቅድ አለው። የትንሳኤ በዓል መቃረብን ተከትሎ ለበዓሉ የሚያስፈልጉ ምርቶችን በብዛት እያቀረቡ መሆናቸውን የሸማቾች ማህበራት ገለጹም። ሸማቾቹም ምርቶችን በተመጣጣኝ ዋጋ እያገኙ መሆናቸውን ተናግረዋል። አባዲወይነ በአዲስ አበባ 148 የሸማች ማህበራት ሲኖሩ ማህበራቱ ከ640 በላይ ሱቆች አሏቸው። ከዚህ በተጨማሪም 205 የመዝናኛ ማዕከላትና ከ220 በላይ ስጋ ቤቶች እንዳሏቸው ነው የሚገለጸው። ታዲያ የሸማች ማህበራቱ ከበዓል ጋር ተያይዞ የሚያስፈልጉ ምርቶችን በስፋት በማቅረብ የዋጋ ማረጋጋት ስራ ላይ የራሳቸው ሚና ይጫወታሉ። አሁን ላይ የፋሲካ በዓል መቃረቡን ተከትሎ እንደ እንቁላል፣ ጤፍና የመሳሰሉ ምርቶች እያቀረቡ ይገኛሉ። ኢቲቪ ተዛውሮ ያነጋገራቸው ሸማች ማህበራት እንደሚሉት ለበዓል የሚያስፈልጉ ምርቶች በስፋት እያቀረቡ ነው። በዓሉን በተመለከተና ለህብረተሰቡ የሚያረጋጋ ሁኔታን በተመለከተ 500 ኩንታል ጤፍ ገብቷል። እንደገና 10,000 እንቁላል ገብቷል። እንደገና በረም የተለያዩ ነገሮችንም ለመግዛት ዝግጁ ላይ ነን። ሽንኩርትም ባለፈው ገብቶ ተከፋፍሏል። ዞሮ ዞሮ ህብረተሰቡን ለማርካትና አቅማችን በሚፈቅደው መሰረት ለማገልገል ነው። ያው የኑሮ ውድነት ቢኖርም ማረጋጋት ስላለብን ያረጋጋ ነው። ሽንኩርት አለን። ሽንኩርት 9 ብር፣ እንቁላል አለ፣ ዱቄት አለ፣ ዘይቶችም እየገቡ ነው። እንትኑ ዘይቱ ማለት ነው፣ ፓልም ዘይት። ሰው መጥቶ እንደ ልብ እየገዛ ነው ያለው። የዋጋ ንረት አለ። ያው ደግሞ የሚፈለጉ ምርቶችም አብዛኛውን አልገቡም። ለምሳሌ አሁን ዘይቶች በብዛት መግባት ነበረባቸው። ዘይት በተለይ አልገባም። ከማህበራቱ ምርቶችን ተረክበው ለህብረተሰቡ የሚያከፋፍሉ ነጋዴዎችና ሸማቾች እንደሚሉት ምርቶችን በተመጣጣኝ ዋጋና በበቂ አቅርቦት እያገኙ መሆናቸውን የገለጹት ሽንኩርት 9 ብር አሉ። እንቁላል እንግዲህ 5.50 ብለዋል። ከዱሮ በጣም ቆንጆ ነው። በጣም በጣም ተሻሽሏል። በጣም ቆንጆ ነው። ሁሉ ነገር ሞልቷል። አሁን ዋጋም ይሻላል። አሁን ሽንኩርት እዛ 10 ምናምን ነው። እዚህ ግን 9 ብር ነው። ብዙ ይቀንሳል። እንደኔ አይነቱ እንቁላል 5.50 ነው። ጥሩ ነው። ዘይት ምናምን ቢመጣልን ጥሩ ነበር። ሁሉም አለ።
ዱቄትም አለ አለ ሁሉ ዛሬ ስኳር ይወጣል ተብሎ ስኳር ከሽማች አውጥተን ለህብረተሰቡ ለማካፈል ነው። ቁር ቆንጆ ነው ሽማች የሚያቀርባቸው አቅርቦ ጥሩ ነው። ግን ያው ህብረተሰቡ ቶሎ ቶሎ የሚፈልጋቸው ነገሮች የማቀረቡ ነገር የተወሰነ ውስነት ታያል። በተለይ ደግሞ የዘይት አቅርቦት ዘይት የተወሰነ ጊዜ ውስጥ ቢቀርብ ጥሩ ነው። ሌሎቹ ግን ስኳር ያልተቋረጠም ህብረተሰቡ በተፈለገው ጊዜ ውስጥ እንደውም ከቀናት በፊት ሁሉ ይደርሳቸዋል። ይከፍሉ ይደርሳቸዋል። ማህበራቱና ሸማቾች የዘይት ምርቶች በስፋትና በተማጣይ ዋጋ ሊቀርቡ እንደሚገባ ነው የገለጹት። ወደ ውጪ መረጃ ስናልፍ ቦትስዋና በ6 ቢሊዮን ዶላር ወጪ በግዝፈቱ በዓለም ቁጥር አንድ የሆነ የመሬት ውስጥ ለውስጥ የአልማዝ ማምረቻ ማዕከል ግንባታ ጀመረች። የቦትስዋና አልማዝ ኩባንያ የሚያስገነባው ማምረቻ በሚያመርተው የአልማዝ ብዛትም ይሁን በምርቱ ጥራት ቀዳሚው እንደሚሆን ተነግሮለታል። የአልማዝ ማበልጸጊያው ከ360 ኪሎ ሜትር በላይ የሚረዝም ዋሻ የሚያካትት መሆኑ ተገልጿል። ግንባታው በፈረንጆቹ 2034 ይጠናቀቃል ተብሎ የሚጠበቅ ሲሆን ሙሉ በሙሉ ወደ ስራ ሲገባም በ9 ሚሊዮን ካራት አልማዝ የማምረት በአመት 9 ሚሊዮን ካራት የማምረት አቅም አለው ተብሏል። በአፍሪካ ከቀዳሚ የአልማዝ አምራች ሀገራት ተርታ የምትሰለፈው ቦትስዋና አዲሱን የአልማዝ ማበልጸጊያ ማዕከል ቢያንስ ለ20 አመታት በከፍተኛ መጠን ልትጠቀምበት እንደምትችል የዘገበው ሲጂቲኤን ነው። ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ናቸው። ሰላም ወጭ ሻሎም ሰግናለሁ። አመሰግናለሁ ብርሃን መልካ።